በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራንና ክቡራት፣ ይህንን መርሃ ግብር የምትመለከቱ ሁሉ እግዚአብሔር አምላካችን ጸሎታችንን ልመናችንን ተቀብሎ ለብርሃነ ትንሳኤው በሰላም በጤና እንዲያደርሰን ጾማችንን ሱባኤያችንን በፍቅር እንዲቀበልልን የአምላካችንን ቸርነት እየተማጸንን ይህ በዚህ ዕለት የሚተላለፈው የመጀመሪያው መርሃ ግብር በዚህ በጀርመንና አካባቢው ሀገረ ስብከት የሚገኙ አጥቢያዎች ወይም ደግሞ ከሚገኙ አጥቢያዎች ዲያቆናቱ የዕለቱን ምስባክ በዜማ በንባብ የሚያስተላልፉበት መርሃ ግብር ነው። ቀጥሎ የሚተላለፈው በጀርመንና አካባቢው ሀገረ ስብከት የሰንበት ትምህርት ቤት ማደራጃ መምሪያ ክፍል የሚቀረጽ የሚተላለፍ ወይም ሰለስቱ ደቂቅ የሚባለው መርሃ ግብር ሲሆን ዛሬ በዚህ ዕለት የሆሳዕናን በዓል ምክንያት በማድረግ የተዘጋጁት የኛው ደብር ልጆች ስለሆኑ፣ ቀጥሎ የሚተላለፈው ደግሞ የሕፃናቱ መርሃ ግብር ይሆናል። እንግዲህ ይህን መርሃ ግብር በጥሞና እንድታዳምጡ በጥሞና እንድትከታተሉ እናሳስባለን። ለዚህም መክፈቻ የሚሆነን የእግዚአብሔርን ስም መጥራት መጸለይ ስለሆነ በአንድነት ተነስተን ጸሎት እናደርጋለን። እግዚአብሔር አምላካችን ልመናችንን፣ መዝሙራችንን፣ ዝማሪያችንን በደስታ ተቀብሎ ምሕረቱን ቸርነቱን ያብዛልን። ሕፃናቱንም በአእምሮ በጥበብ ያሳድግልን ዘንድ አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ
ይቅርታና ምሕረትን ለምኝልን፣ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የእኔንም የሕዝብንም ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። ሰላም ለመላው ዓለም። በመላው ዓለም የምትገኙ የኦርቶዶክሳውያን ልጆች፣ እኛ የጀርመን ሀገር የክሮንበርግ ቅዱስ ዑራኤል ወቅዱስ ያሬድ ሰንበት ትምህርት ቤት ተማሪዎች ነን። የመጀመሪያ ፕሮግራማችን የሚሆነው የደብራችን ዲያቆን ምስባክ እንዲሁም የታዳጊ የሆሳዕና መዝሙር ያቀርቡልናል። ስማፈ ደቂቅ ወሕፃናት አስተላሎ ከስብሐተ በእንተ ጸላኢ ከመ ትንስት ወለጸላኢ ወለገፋኢ። ከህፃናትና ከሚጠቡ ልጆች አፍ ምስጋና አዘጋጀ ስለ ጠላት ጠላትንና ቂመኛን ለማጥፋት። ermunte Kinder und der Säuglinge hast du Macht gegründet, um den Bedränger willen, um den Feinden und den Rachgierigen zum Schweigen zu bringen. Mzmura Dawit Mzmur Isement ka Guter Asra Ulet. Yeah.
ልጆች በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝህ ትቆማለች እንደተባለው፣ በቀጣይ ደግሞ ስለ እመቤታችን ቅድስት ድንግል ማርያም እህታችን ዳናዊት እና ሳምራዊት መንባነብ ያቀርቡልናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታዳጊ ነኝ ሕፃን ገና፣ ክፉ ደጉ ያለ ይሁ ብላቴና፣ ምልጃሽ ከቶ አይለየኝ እንዳርቅ ከአምላኬ ጎደና። በጥበብ በሞገስ እንዳድግ አብሪኝ የእውቀት ፋና፣ ታላላቆቼን እንዳከብር ፈጣሪዬን እንድፈራ፣ ወላጆቼን በክፉ ስም እንዳላስጠራ፣ ተቅበዥባዥ ሆኜም እንዳልኖር እመቤቴ ጠብቅኝ ኑሪ በሕይወቴ፣ መልካም ፍሬ እንዳፈራ ኪዳነ ምሕረት አደራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝምተኛይቱ የተባረክሽቱ፣ በነፍስሽ ሰይፍ አልፎ የሆንሽ እናቱ፣ ለማረብሽ እኔም የትዕግስትን ኑሮ፣ ቃል አልተናገርሽም ቃል በሆድሽ አድሮ፣ አብሮሽ እየኖረ ዮሴፍ ደነገጠ፣ በስውር ሊተውሽ በልቡ ቆረጠ። ምንምም አልሰማሽ አንቺም አልነገርሽው፣ ይህን ድንቅ ሚስጥር እንዴት ብለሽ ቻልሽው? መጽነሷን ስትሰሚ ወጣሽ አንተራራ፣ ደስ ይበልሽ ልትይ ልትሆኝ ከሷ ጋራ። መንፈስ ቅዱስ መጥቶ ነገራት ክብርሽን፣ ጽንሷ ሚዘል ጀመር ሰምታ ሰላምታሽን። ትናገር ጀመረች ብጽዕት መሆንሽን፣ ትናገር ጀመረች አመንሽ መሆንሽን። ሰባ ሰገል መጥተው ሲሰግዱ ከፊቱ፣ እረኞች ሲያደንቁ ደርሰው ከበረቱ። ሲቦርቅ በመንፈስ ስምዖን ሲናገር፣ ሁሉንም በልብሽ ትጠብቂው ነበር፣ ሁሉንም በልብሽ ትጠብቂው ነበር። መንባነቡን ላቀረቡልን ለእህቶቻችን ቃለ ሕይወትን ያሰማልን። ልጆች ከዚህ በመቀጠል የሆሳዕና መዝሙር በሕፃናት ይቀርብልናል። Yeah.
መዝሙሩን ላቀረቡልን ሕፃናት ዝማሬ መላእክት ያሰማልን። የማርቆስ ወንጌል ምዕራፍ 10 ከቁጥር 14 እስከ 15 ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። ልጆች፣ በመቀጠል ደግሞ እህቴ ኤልዳና የሆሳዕና ትዕይንት የሚለውን ዝማሬ በበገና ታቀርብልናለች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደ ሰዎች የምስጋናን ድምፅ ሰጡ ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ አሜን አሜን። መዝሙሩን በበገና ላቀረበችልን ለእህታችን ለኤልዳና ዝማሬ መላእክትን ያሰማልን። ኦ እግዚኦ አድኅንሶ አቤቱ አሁን አድን ተብሎ በግዕዝ እና በአማርኛ በመዝሙር 117 ከቁጥር 25 እንደተጻፈው ስለ ሆሳዕና እህታችን ገሊላ ጽሑፍ ታቀርብልናለች። በመቀጠል ብዙ የምንማርበትን ጥያቄና መልስ በወንድማችን የአብስራ እና ኢዮስያስ እንዲሁም በደብራችን አዳጊ ይቀርብልናል። ሆሳዕና የሚለው ቃል በዕብራይስጥ ሆሼና የሚል ሲሆን ትርጉሙም እባክህን አድን ማለት ነው። ይህ ቃል በዘመነ ብሉይ በቀደም ነቢያት ዘንድ የተለመደ ቃል ነው። አባቱ እባክህን አድን፣ አባቱ እባክህን አቅና በእግዚአብሔር ስም የሚመጣ ቡሩክ ነው። መዝ 117:25-26 የሆሳዕና በዓል ጌታችንን ኢየሱስ ክርስቶስ በአህያ ጀርባ ተቀምጦ ወደ ኢየሩሳሌም ሲገባ የሚቀድሙትና የሚከተሉት ሕዝብ በተለይም ዕሩግና ሕፃናት ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው። ሆሳዕና በአርያም በማለት ጌታችንን በክብር መቀበላቸው የሚታወስበት በዓል ነው። በዓሉም ሆሳዕና የሚለው ስያሜ ያገኘው በዕለቱ ከዘመረው መዝሙር ነው። በሌላ አነጋገር ይህ ዕለት የጸበርት እሁድ ወይም ፓልም ሳንደይ ይባላል። ታሪካዊ አመጣጡ የመልካም ምኞትና የድል አድራጊነት መገለጫ ሆኖ ከደገኛ አባታችን ይስሐቅ ልደት ጋር ተያይዞ የመጣ ነው። ይህም ሳራ የወልድነት እድሜዋን ጨርሳ ልማደን ስት ከተቋረጠባት በኋላ ሁሉን ቻይ የሆነ አምላክ ይስሐቅን በሰጣት ጊዜ ዘመዶቿን የተሰማቸውን ደስታ ለመግለጽ የዘንባባ ዝንጣፊ በመያዝ የጎበኛትን አምላክ አመስግነዋል። እስራኤል ካስከፊው የግብፃውያን አገዛዝ ተላቀው ባህረ ኤርትራን በደርቅ ሲሻገሩ የተሰማቸውን እጥፍ ድርብ ደስታ በገለጡ ጊዜ እንዲሁም ዮዲት የተባለች ንግስተ እስራኤል ሆሮፍኒስ የተባለ አላዊ ንጉስን ድል ባደረገች ጊዜ ቤተ እስራኤል እንደ ሰንደቃ ዓላማ የዘንባባ ዝንጣፊ በመያዝ አደባባይ ወጥቶ የተሰማቸውን ደስታ ገልጸዋል። በዘመነ ሂድስም መድኃኒታችን ኢየሱስ ክርስቶስ የሰውን ዘር ከዲያብሎስ ቁርኝነት ከሲኦል ባርነት ነጻ ለማውጣት ወደ ዙፋን መስቀሉ በተጓዘ ጊዜ ህፃናትና አሩጋን ነጻ የሚወጡበት ቀን መድረሱን እነሱ ሳያውቁ እግዚአብሔር ባወቀ ዘንባባ በመያዝ ዘምረዋል። እስራኤል ዘንባባ በመያዝ እንዳመሰገኑት እኛም እስራኤል ዘንባባ ዘንፍ እለቱ ዘንባባ ወይም ጸበርት በግንባራችን በማሰር በየአመቱ በዓሉን እያስታወስን እናከብራለን። በዚህ እለት ዘንባባ እየተባረከ ለህዝቡ ይታደላል። ህፃናት እና አሩጋን ለዳዊት ልጅ መድኃኒት መባል ይገባዋል እያሉ ዘምረዋል። ይህ ሁሉ በአንድ ወገን የነበረው አቀባበል ስነ ስርዓት ሲሆን በሌላ በኩል የነበረው ቀደባበር አቀባበል ደግሞ እጅግ የሚያሳዝን ነበር። ስርዓተ ኦሪትን ትንቢት ነቢያት በሚገባ እንከተላለን ይሉ የነበሩ ጸሐፍት ፍሪስናውያስ መምህር ሆይ ደቀ መዛሙርትህን ገጻቸውን አሉን። ጌታችንም መልሶ እነዚህ ዝም ቢሉ ድንጋዮች ይጮሃሉ ሲል መልሶላቸዋል። ቅናት አቅላቸው ያሳቸው ፍሪስናውያስንም የዋህ የሆነው ህዝብ ምስጋና ወደ ቻይ እንዲለወጥ እንድርገው አደረገው። ከሁሉ የሚያሳዝነው በዕለተ ሆሳዕና እሁድ ዘንባባ ይዘው የዘመሩለትን
ጌታ አርብ ይሰቀል ዘንድ ይገባል ብለዋል። መድኃኒታችን ኢየሱስ ክርስቶስ በአህያ ጀርባ ላይ ተቀምጦ ወደ ኢየሩሳሌም ገባ። በዚህ በነቢያት ዘካርያስ እንደ ተብሎ የተነገረው ትንቢት ተፈጸመ። እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም ወይም በአህያቱ ገልገል በውርንጫቱ ላይ ተቀምጦ ወደ አንቺ ይመጣል። ጌታችን በአህያ ጀርባ ተቀምጦ ወደ ኢየሩሳሌም መግባቱ የሰላም ንጉሥ መሆኑን ያመለክታል። እስራኤል ዘመን ምሕረት ሲሆንላቸው አባታቸው በአህያ ጀርባ ተቀምጦ አይተው ነበር። ጌታም እውነተኛ የኃይልና ሰላም ይዞላቸው መጣሁ ሲለን በአህያ ጀርባ ወደ ቤተ መቅደስ ሕይወታችን ተጉዟል። መላእክት በዕለተ ልደተ በሰማይ ለእግዚአብሔር ምስጋና ይገባዋል፣ በምድር ሰላም ለሰው ሁሉ ይሁን እያሉ የዘመሩለት በሰላም ባለቤት ነው። በመዋዕለ ትምህርቱም ሰላማዊ እሰጣችኋለሁ ብሎ እንዳስተማረ ያን ሰላም የሚሰጥበት ሁሉ መቅረቡን ለማመልከት ነው። በሌላ በኩል በአህያ ጀርባ መቀመጡ ሕቡ ምስጢር አለው። በአህያ ጀርባ የተቀመጠው ሰው ሌላው አሳድሮ ይዝም አይዝም። እነሆ እሱም ሮጦ እያመልጣል በዚህም ጌታችን በእምነት ለሚፈልጉት የሚገኝ ቅርብ ሲሆን፣ በእምነት ለማይፈልጉት ግን የማይገኝ መሆኑን አስተምሯል። ስለዚህ የእግዚአብሔር ቤተሰቦች ፀሐይ እድሜያችንን ሳትጠልቅ በእምነት እንፈልገው። አሞጽ 4 የአህያ ጀርባ ያልተናቀ ጌታችን ትሑት ሰብእና የተሰበረ ልቡና ወዳለ ሰው ዘመትር ይዟል። የተዋረደውን የተሰበረውን ልብ አይንቅም። ለተሳሩት መፈታትን ሊሰብክ ሰው የሆነ ጌታችን ከሰማያዊ በተፋች አህያ ተቀምጦ ሁሉ ከኃጢአት አስራት በተፈታ ሕይወት ዛሬ ያድራል፣ የኃይልና ሰላም ይሰጣል። ስለዚህ ንስሐ ገብተን ጌታችንን ሆሳዕና በአርያም እያለን ልናመስግነው ይገባል። ምንጭ ሐመር ዘኦርቶዶክስ ተዋሕዶ መጋቢ እስከ ሚያዝያ 1996 ዓ.ም። እግዚአብሔር የፈጠራቸው ፍጥረታት በስንት ይመደባሉ? በ22። በክንፍ የሚበሩ አዋፍት፣ በእግር የሚሄዱ እንስሳትና አራዊት፣ በደረት የሚሳቡ ነፍሳት፣ በየብስና በባህር በሰማይና በምድር የሚኖሩ ፍጥረታት መቼ ተፈጠሩ? ሐሙስ። እጽዋት፣ አዝርት እና አትክልት የመች ፍጥረት ናቸው? የማክሰኞ። እግዚአብሔር አዳምን ለምን ከፍጥረት ሁሉ መጨረሻ ፈጠረው? ለሰው ክቡር ስለሆነ ሳይጨነቅ እንዲኖርና ፍጥረታትን ሁሉ እንዲገዛ። ትክክል። እመቤታችን ቅድስት ድንግል ማርያም ጌታችንን መድኃኒታችንን ኢየሱስ ክርስቶስ በድንግልና ስትወልድ ስንት ዓመቱ ነበር? 15። ሰባቱ ሰማያት የሚባሉት ከላይ ወደ ታች ሲጠቀሱ ምን ምን ናቸው?
ጽርሐ አርያም መንበረ መንግስት ኢየሩሳሌም ሰማያዊ ፀሐይ ውዱድ እና ኢዮራም አይረር። እመቤታችን በዚህ ምድር ስንት አመት ኖረች? 64። ተከከ በነሐሴ ወር ለሁለት ሳምንት ከሰባት አመት በላይ የሆኑ ህፃናት ጭምር በደስታ የሚጾሙት ጾም ምን ይባላል? ፍልሰታ። ተከከ ጌታችን ኢየሱስ ክርስቶስ መወለዱን ሰምተው ሊሰግዱለት ከሩቅ ምስራቅ የመጡት እነማን ናቸው? ሰብአ ሰገል። ትክክል። ከሊቃነ መላእክት አንዱ የሆነ ከፍጥረት ዓለም ጀምሮ በመብረቅና ነገድገድ ላይ የተሾመው ለእዝራ ሱቱኤል የጥበብን ጽዋ ያጠጣ ምስጢረ ሰማያና እውቀትን ለሄኖክ የገለጸለት የአባ ጊዮርጊስ ዘጋስጫ ብዙ መጻሕፍትን እንዲደርስ የረዳ ብርሃናዊ መልአክ ማን ነው? ቅዱስ ዑራኤል። ትክክል። ጌታችን በተወለደ ጊዜ ሰብአ ሰገል ምንምን ስጦታ አመጡ? ዕጣን፣ ሰርግ፣ ወርቅ። ትክክል። የቤተ ክርስቲያን መሪና አስተዳዳሪዋ ማን ነው? መንፈስ ቅዱስ። ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ራስ እረኞች ጌታ ወደ ተወለደበት የከብት ቤት በረት እየመራ ማን ወሰዳቸው? ከዋክብት። ተከከለ። መንግስተ ሰማያትን ለማውረስ ወደ እግዚአብሔር መንግስት ለመግባት ምን ምን ሊኖረን ይገባል? ንስሐ መግባት፣ መልካም ስነ ምግባር እና እግዚአብሔር ማመን። መጀመሪያ የመላእክ አለቃ የነበረው በኋላ ደግሞ መላእክትን የፈጠራቸው እኔ ነኝ ብሎ ከክብሩ ተዋርዶ የተጣለው ማን ነው? ሳጥናኤል። አምስቱ አእማደ ምስጢራት ማን ማን ናቸው? ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። ትክክል። ማን ፈጠረ? ሥላሴ። ትክክል። ሥላሴ ስንት ናቸው? አንድም ሶስትም ናቸው። ትክክል። ሳጥናኤል ሲዋረድ በሱ ቦታ የመላእክት አለቃ ሆኖ የተሾመው መላእክት ማን ነው? ቅዱስ ሚካኤል። ትክክል። የሥላሴ አንድነታቸው በምን ነው? በህልውና በባህሪ እና በመለኮት። ትክክል። በኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ስንት አጽዋማት አሉ? ሰባት። ትክክል። የሥላሴን ስም ሶስትነት እነማን ናቸው? አብ፣ ወልድ፣ ወመንፈስ ቅዱስ። ትክክል። መጽሐፍ ቅዱስ በስንት ዋና ዋና ክፍሎች ይከፈላሉ? እነማንስ ናቸው? ብሉይ ኪዳን፣ አዲስ ኪዳን። ትክክል። እግዚአብሔር ሰውን ለምን ፈጠረው? ያለውን ፍቅር እንዲገልጽ እና የዘላለም ነፍስ እንዲወርሱ። ትክክል። በወር በገባ በ21 እና በ22 የምናከብረው ማንን ነው?
በ21 ማርያም፣ በ22 ደግሞ ኡራኤልን። ትክክል። ከአስርቱ ትእዛዛት ውስጥ አራቱን ትእዛዛት ጥቀሱ። ሌላ የሚያግዘው አለ? አትስረቅ። ትክክል። አትዋሽ። ትክክል። ባልንጀራህን ውደድ። ትክክል። አትስላ። ሌላም ይሞክራለ? አንድ አምላክ ብቻ ነን። ትክክል። ሆሳዕና ማለት ምን ማለት ነው? ሆሳዕና ማለት እባክህ አሁን አድነን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆሳዕና በአርያም እየተዘመረለት በአህያ ውርንጫ ላይ ተቀምጦ የት ከተማ ገባ? ኢየሩሳሌም። ትክክል። በአብይ ጾም ሆሳዕናና ስንተኛው ሳምንት ላይ ይሆናል? ሆሳዕና በስምንተኛው አብይ ጾም ላይ ይውላል። ትክክል። ስነ ጽሁፉንና ጥያቄና መልሱን ላቀረቡልን ቃላትን ያሰማልን። ልጆች፣ ከዚህ በመቀጠል የደብራችን ህጻናትና አዳጊ መዘመራን የመጨረሻውን መዝሙር በህብረት ያቀርቡልናል። ላቀረቡልን እህቶቻችንና ወንድሞቻችን ዝማሬ መላእክት ያሰማልን። አነሳስቶ ያስጀመረን አስጀምሮ ያስፈጽመን ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። እማፈ ደቂቅ ወሕፃናት አስተዳሎከ ስብሐተ። ከሕፃናትና ከሚጠቡ ሕፃናት ወይም ከትናንሽ ልጆች ምስጋናን ተቀበልክ ተብሎ በዳዊት እንደተነገረው በልጆቻችን የቀረበውን ምስጋና እግዚአብሔር አምላካችን
በደስታ ተቀብሎ ለሀገራችን ምህረትን ቸርነትን ይላክልን። ህዝባችንን በቅድስና በንጽህና በምህረት በይቅርታ ይጠብቅልን። ሀገራችንን ጽኑ ሰላም ያድርግልን። ቤተ ክርስቲያናችንን ተዋህዶ ሃይማኖታችንን ከፈተና ይሰውርልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት ከሁላችን ጋር ይኑር። ልጆች፣ የዛሬውን መርሃ ግብር በዚህ ያጠናቅናል። የጊዜ ባለቤት ልዑል እግዚአብሔር የተመሰገነ ይሁን፣ አሜን። Thank you.